ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የማርብል ኬክ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የማርብል ኬኩን ለመስራት የሚያስፈልገን 2 ኩባያ ዱቄት፣ 2 የሾርባ ማንኪያ የካካዋ ዱቄት፣ 1 ኩባያ ስኳር፣ ግማሽ ኩባያ ዘይት፣ 3 እንቁላል፣ 1 የሾርባ ማንኪያ ቤኪንግ ፓውደር፣ ሩብ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቫኒላ እና ግማሽ ኩባያ ወተት ናቸው። ሰፋና ጎርጎድ ባለ እቃ ላይ ያዘጋጀናቸውን እንቁላሉንና ስኳሩን እናስገባና እናቀላቅላቸዋለን። እንቁላሉንና ስኳሩን እንደዚህ በደንብ ካቀላቀልናቸው በኋላ አሁን ደግሞ ዘይቱን እናስገባና አብረን እናዋህዳቸዋለን። እንቁላሉን ስኳሩን እና ዘይቱን እንደዚህ በደንብ ካቀላቀልናቸው በኋላ አሁን ደግሞ ያዘጋጀነውን ሩብ የሻይ ማንኪያ ጨውና 1 የሻይ ማንኪያ ቫኒላ እናስገባና በደንብ እናቀላቅላቸዋለን። አሁን ደግሞ ወተቱን እናስገባና እናዋህዳቸዋለን። ሁሉም ተዋህደው እንደዚህ በደንብ ከተቀላቀሉልን በኋላ ዱቄቱ ላይ ያዘጋጀነውን 1 ሾርባ ማንኪያ ቤኪንግ ፓውደር እናስገባና ነፍተን ያዘጋጀነው ውህድ ላይ እናደርግና ወደ ሊጥነት እስኪቀየርልን ድረስ እናዋህደዋለን። እንደዚህ በደንብ ተዋህዶ ወደ ሊጥነት ከተቀየረልን በኋላ የተወሰነ ሊጥ በሌላ እቃ ላይ እንቀንስና ያዘጋጀነውን 2 የሾርባ ማንኪያ የካካዎ ዱቄት ነፍተን አስገብተን እናቀላቅላቸዋለን። አሁን ደግሞ 1 ሾርባ ማንኪያ የሚያህል ወተት አስገባለሁ፣ ትንሽ ላላ እንዲልልኝ። ሊጦቹን ልክ እንደዚህ አዋህደን ካዘጋጀናቸው በኋላ ወደ ምንጋግርበት እቃ ላይ እናደርጋቸዋለን። ሊጡን ከማድረጋችን በፊት የምንጋግርበትን እቃ በዘይት ስፕሬ ሙሉ ለሙሉ እንቀባዋለን። ከዛም በዚህ መልኩ ሊጦቹን እያስቀመጥን ዲዛይን እንሰጣቸዋለን።
ዲዛይን የሰጠሁት በረጅሙ ስቴክኒ ነው። እሱን ካላገኘን በሹካ በታችኛው በኩል ዲዛይን መስጠት እንችላለን። ሊጡን በዚህ መልኩ ካዘጋጀነው በኋላ ኦቨናችንን 350 ወይም 180 አድርገን ከ40 እስከ 45 ደቂቃ ባለው ውስጥ እናበስለዋለን። ኬኩ በ45 ደቂቃ ውስጥ ቆንጆ ሆኖ በስሏል። ይህን ይመስላል ምርጥ የማርብል ኬክ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።